دكتور ابو ناصر حمزه ابارالو ب يقودنا يا بلازر سبيشاليست حاكم ني بالارت كومبريسيف سبيشاليست هوسبيتال الرجي سنن يتلايو مكنياتوچ يالوت يا تقودا جا يتيازون الرجي لوني مناكرونا الرجي انغدي يهونه انطره نغروچ ناتشو يتلايو نغروچ لاي نورو يچلالو مدايت لاي نورو يچلالو ميكبا نغر لاي برت لاي جورو جيت لاي صغور قلم لاي بتلايو نغروچ وست ميگنيو انطره نغروچ ناتشو يا نغر ሰውነታችን ለዛ ነገሮች ሳይስማማ ሲቀርና እንደ ባዕድ ነገር ቆጥሯቸው ለዛ ነገር ሲቆጣ ነው። ስለዚህ ያንን ነገር ሰውነታችን ለይቶ ያልተስማማውን ነገር እንዳለርጂ ቆጥሮ ያን ነገር ለማስወገድ ሲጥር ሰውነታችን በዛ ልክ የመቆጣት ባህሪ ያሳያል። ያን ነገር ምን ይዘ ይመጣል? ይሄን ነገር የተቀባነበት ቦታ ላይ ያረግነበት ቦታ ላይ ሽፍታ ነገር ይዞ ሊመጣ ይችላል። የመላጥ ነገር ይዞ ሊመጣ ይችላል። ተጨማሪ የማሳከክ የመቅላት ብሎም ደግሞ አንዳንዴ ሙሉ ሰውነታችንን የመቆጣት ነገር ይዞ ሊከሰት ይችላል። ስለዚህ ይሄ ነገር ሲመጣ ወዲያውኑ ላይሆን ይችላል። በተለይ መጀመሪያ ዙር ላይ ይሄ ነገር ላይ ስንደርስ ከ10 ቀን እስከ 2 ሳምንት የሞሰድ ባህሪ ኖሮ ይችላል። ከዛ ግን ድጋሚ ለዛ ነገር ስንጋለጥ በ48 ሰዓት እስከ 72 ሰዓት ውስጥ ሰውነታችን ለዛ ነገር ተቆጥቶ ያሁን ያልተቆስቋቸውን ምልክቶች ሊያሳየን ይችላል ማለት ነው። አንዳንዴ ከማሳከክ በተጨማሪ እንደ ሳምባ የተገርፈ ድብድብ ብሎ የመውጣት ነገር ሊመጣ ይችላል። አንዳንድ ሙያዎች ደግሞ ለዚህ ነገር የበለጠ ተጋላጭ የሚሆን ነገር አለ። ለምሳሌ ጸጉር ቤት የሚሰሩ ሰዎች፣ ወጥ ላይ የሚሰሩ ሰዎች፣ ወጥ ቤት እንደዚህ አይነት ቦታ የሚሰሩ ሰዎች፣ በተደጋጋሚ ከውሃ ጋር እቃ ከእጥበት ጋር ምናምን የሚገናኙ ሰዎች ለዚህ ነገር ከፍተኛ የሆነ የመጋለጥ ባህሪ ኖራቸው ይችላል። በተጨማሪ የምንጠቀማቸው ፈሳሽ ሳሙናዎች ይሄ ነገር ሊኖር ይችላል። የጸጉር ቀለም ቅድዚ ነገሮች ለዚህ ነገር ሊያጋልጡ ይችላሉ። በተቻለ መጠን ምን እንደተጠቀሙ ነው ለማጣራት እንሞክረው። አዲስ ነገር የተጠቀሙትን ነገር ያደረጉትን ነገር ከዚህ ፊት እንደዚያ ነገር የቀሰቀሰባቸውን ነገር ጠይቀን እሱን ነገር እንዲያስወግዱ ማድረግ ነው። አለርጂ ያ ነገር ከዚህ ፊት አለርጂ የሆነባቸው ነገር በነካቸው ቁጥር ተመልሶ የማምጣት ነገር አለ። እሱም ማቆም ስለማይቻል በተቻለ መጠን እነዛ ነገር እንዲያስወግዱ ማድረግ። ከሱ ነገር ካስወግዱ በኋላም ለጊዜ ለተፈጠረው ነገር የሚቀቡ መድኃኒቶች አሉ። እነዛ የሚቀቡ መድኃኒቶች ይሁን ተጨማሪ የሚዋጥ መድኃኒት ይሁን እሱን እንደ ባለሙያ አይቶ ያስፈልገውን ሕክምና መስጠት ይቻላል። በተጨማሪ አሁን ቅድም ያልኳቸው ሙያዎች ደግሞ በተደጋጋሚ ስለሚያጋልጣቸው ቅባት ነገር፣ ቫዝሊን ነገር፣ ፓራፊን፣ ግሪስ ነገር እነዚህ ነገሮችን እየተጠቀሙ ቶሎ ለዚህ ነገር እንዳይጋለጡ ማድረግ ይቻላል ማለት ነው። ባለሙያው በነገራቸው አቅጣጫ መሰረት ነው መጠቀም ያለባቸው። ስለዚህ በሚሰጣቸው ጊዜ ለነህን ያክል ጊዜ ተጠቀሙ ብሎ ስለሚሰጥ በዛን ያክል ጊዜ መጠቀም ግዴታ ነው የሚሆነው ማለት ነው። ስለዚህ ለውጥ አለው ብሎ መተው አያስፈልግም። ምክንያቱም በትክክል ካልዳነ የማገርሸት ባህሪ ስላለው የሚያስፈልገውን ያክል አቅጣጫ በተሰጠው መሰረት ያንን መድኃኒት ለሚያስፈልገው ጊዜ መጠቀም አለባቸው ማለት ነው። ስለዚህ እነዚህን ነገሮች በተቻለ መጠን ምንድነው አለርጂን ያስከሰተብን የሚለውን ነገር ተረጋግተን አይተን ከምን ጋር የተያዘ ነው በተቻለ ብለን ለይተን እነዛ ነገሮች ካስወገድን አለርጂ ላይከሰትብን የሚችልበት አጋጣሚ የተሻለ ነው። ግን አንዴ ከተከሰተ ደግሞ ባለሙያ ጋር ቀርቦ ህክምናውን የሚቀባም ይሁን የሚዋጥም ይሁን ባለሙያ ጋር ቀርቦ ህክምናውን ማግኘት ይቻላል